ነው ምጥጥ ያንጎለም ምጨምቀ የኒክሌር ፊዚክስ ካመር የሚያዘጋጅ ኮንም ይመስላል ሴትና ወንድን ለማስተራቅ ማሰብ በራሱ ከፊዚካል ቀመሩ በላይ ፊዚክስ ፊዚካል ፊዚያው ነው በእናት አገሩ ቤቢሻ እንደዚህ ተጨምቆ የሚያመጣው አሳባሪሽ ነው አረ አቡዬን ከቦይፍሬንድ ጋር ማስተራቅ ይችላል እንዴ ከማስተራቅም እስከ ማቆራረጥ የሚያስችል አይላሉ ቲዲማን ስላከበርከኝ በጣም አመሰግናለሁ አደራ ግን አንተ እንዳታሳፍረኝ እስቲ ምንድነው እንደዚህ አስበ ያመጣው ነገር ያው ቴዲማን ጠፋብኝ አፌ ላይ ነበርኩ ወደ ግላጭ ምግብ ይዘሽ ላይ ታች ስትይ አይደብርሽ? ለኔ ነው ለምግቡ ነው ያሰብሽ? ጋንችማ ስንቴ ላሰብልሽ? ስሚ ከተራ አስተናጋጅነት ወደ ካሼርነት ባንድ ጊዜ ካፍ ያረክሽ ለምን ይመስልሻል? እኔ እንጃ ብቻ በነፃ ያለ ደሞዝ ላገልግልሽ ስላልኩሽ መሰለኝ። ደነስ ዋናው ነገር ሀዘኔታው እንዳለ ሆኖ ጥሩ የማሰብ ችሎታ አለሽ ብዬ ስለገመትኩ ነው። ችሎታው እኮ አሁንም አለኝ። አቡዬ ካፌሽ እኮ ነው ተዘጋ። ጭንቅላቴ እኮ አሁንም ክፍት ነው። ክፍት ቢሆንም አኖሮ የኔ ካፌ እንደዘረፈ የሰሙ ሰዎች መጥተው ወዲያው ሌላ ካፌ ሲከፍቱ እነሱ ጋር ተቀጥረሽ ዛሬ ምግብ ይዘሽ እንደዚህ ላይ ታች ባላልሽ ነበር። እንዴ አቡዬ ደሞዙ እኮ በጣም አሪፍ ነው። ትንሽ ቆይቶ ደግሞ አንቺ ጋር ያጣሁት ካሸርነት አገኘዋለሁ። በነፃ እንዳትይኝና በሳቅ ፍርስ እንዳልል መሰለኝ። እንደዚህ ነው በሳቅ ፍርስ ማለት? ሆድ ባዶ ሲሆን ጭንቅላት ሐሳብ ይራባል የሚባለው ለካውነት እኛም የዋሁስ ነን ከተራበ ጭንቅላት አይዲያ መፈልጋች አይገርም ዳይ በቃ አቡዬን ጉዳይ ከምግብ በኋላ እናደርገው ቤቢሻ እስከዛ አንተ ማሰብ ትችላለህ አዎ እንዴ ያዘዝነው ምግብ ቤት ሄዶ ነው በምግብ ጣላፊዎች እጅ ሳይገባ አልቀርም በጣም ዘገየ ቤቢ ስለምግብ ስለሌላ ነገር ምን ማሰብ የለብም ጠፋብን ሐሳብ ብቻ ፈልገው ወይ ቴዲማ አገኘሁት እኮ እዚህ ላንቀይ ኮርኒስ ላይ ተለጥፎ አገኘሁት እና ፈደን ፈስ እየወሰደብኩ ነው አፈን ያዘው እንደዚህ ምን አይነት ልጅ ነው በእናታችሁ በቃ ሴቭ አርገውና አፈን ክፈት ያ ምን አዳመጠ ግን አይመስለኝም ይቅርታ ጋር ቴዲማን አንተ ብቻ ስመኝ አስቤ ምን አይነት ድምዳሜ ላይ እንደደረስኩ ታውቃል አታውቅም አስቦ ከድምዳሜ ላይ ለመድረስ ራሱ ቤቢን መሆን ይጠበቅባል አብይን ከዛ ድብርት ብቻ የሚያላቅ ከሆነ ነገር ምን መሰለህ ሴቶች ኮንዶስ ጋር የጀመሩት የፍቅር ግንኙነት በድንገት ሲቋረጥ እህ እንደዚህ ብርክ የሚይዛቸው በፍቅር የመሽመድመድ አባዜ ስላለባቸው ተግባባን በመሆኑ እኛ ወንዶች በይበልጥ መኮፈስ መጎረር ያው ተፈጥሮ የለገሰን አፍታችን እና ሲኔ ደደብ ወንድ አቡዬ ሚያዛት ይሁን ስለዚህ ምንም ምክክር ያስፈልጋት ጊዜው ሲደርስ ራሷን እንደዚህ በምርክ ከዳት ታርቀዋለች
ከምሬ ነው። ምን አለ ቤቢ በል ከመላሴ ገመደ ይና ሳብን አይደለም ከመላሰ ካይምሮም ዲሌት አርገው በለኛ እዚህ ጭንቅላቱ አስቦስ ምን አመጣ ብቻ እንደው ማስቆረጥ ነው ያለበት አይደል ቆረጥ ደ አቡዬን ከገባችበት ችግር ውስጥ ማውጣት አለበት። አዎ። የቻልነውን ሁሉ አርገን ሰላማ መመለስ አለበት። ጋሽ እንደይመጡ እ? የሳቸው ማንኳኳት የሚመስል ሏሌ ነው። አ ወይ አቡዬ አቡ በምን ሽኛን ኮኮሽ ቶሎ እንድከፍትልኝ ቢሄ በግሬ ነው ባህይ ነው የመጣሁት ቢሆን አቡ እንደው በፍቅር ተጎዳሽ ያው ደሞ ግሪሽ ተጎዳን ምን ይሻላታል እቺ ልጅ ላይ ይችላል አይሰጣሉ ተረፍሽ ግን አውራጣቴ ሳይሰበር አይቀርም አይዞሽ የማሸት አገልግሎት ሰጥሻል ለአውራጣት ሰፈር ውስጥ እንደውም አውራጣት ይያሉ ነው የሚጠሩ ፋኪለ እዛ ይድነ ለመርካቾን ቺኮች እሺ እሺ አቡ ይሄ ሁሉ ምግብ ምን ይሰራልናል እናንተ አረ እንደያዛችሁት ለካንጂ ጋር አፍ ብሎ ነው ቆየብን ልጅቷ ነው ሊታባረርሻት በርቤ ሲመገቡ የነበሩ ደንበኞች ያልሰበሰበችው ይሰማላት እንድትሰበስብ ልክያት ነው ሳሪ በላሽ ብቻ ይሞን ስለንፈልክ የለች ቆፍስ አቡ ደስታ አርቋታል አያችሁልኝ ምግቡ እንዴት ገላምጣው እንደደች በይ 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 እንዴ ካምበሲት መንጋጋ የተረፈ ምግብ እኮ አጆ ነው ጌታ አስደነገጠች አይደል አሁን ጥረ ቀርጎ ነው በላለ አባዬ እሷለኛ እንደዚህ የሆነችኛ ምንም አለማረጋችን ያሳፍራል በጣም በጣም የፈለገው መስዋዕትነት ተከፍሎ ግን ደስ ማለት ነው ነው አንዴ ሰብሰብ በእናታችሁ ነው ከሰል ስራከስ በእናት በእናት አንተ አንድ ሁለት ሶስት ላቡዬ ደስታ ይሄው ለምን ወይ ከፈልሽልኝ ሳ ከምስጋና ጋር አረጋግቼ ነው በኋላ ሰጣታል ይሄ ብር በቀላሉ ቢለቀቃል በሸለኝ ጓንታናሞ ነው የገባው አቡ አንቺ ኮንደስ ቶኛ አንብርሽም አው እንዴ በዛ ላይ ደግሞ ወንድ ቤት ወንዶች ይመጣሉ ምንድነው? አትስሚያቸው ልጅ አቡ ብትታረቁ ይሻልሻል በከተማው ከፍተኛ የሆነ የወንድ ጥረት አለ በኋላ ፈልጎ ማግኘቱ ትንሽ ይከብዳል አትደነዝ በቃ ዝም ብለን መንከራችንበትም የምሬን እኮ ነው ከተማው ታቹ ዞር ዞር ብላችሁ ታቃላችሁ እንዳለ ሴት ብቻ እኮ ነው አንድ ወንድ የለም እኛም ካልተለመነን ምን እንገኛ ይመስለኝ አሁን በኋላ ፊልም ክፍት ነው ጆስትባል ለምን ትልኩት ወይ ወይ ቤቢ ዝም በሉ ሁላችሁም ዝም በሉ እሺ አቡ ለፈልፋሉ ሲ አቡ እኛ ላንቺ ለዚህ ስንጨነቅ ለምን አይገባሽም ከተጨነቃችሁልኝ አንድ ሁለት አንድ ትሉልኝ ፈልጋለሁ ምን ትልቁ አማማ የሰጠችኝ ያንገታብል ዘካሪያስ ቤት ረስቼው መጣ እንዴ
ታዲያ ደውለሽ ለምን አምጣልኝ አትዩ? አው ስልኬን አያነሳ። ጉረኛ ነው እሺ? ምን ስልካ ለማንሳት ጀግንነት መሰለው እንዴ? አባክሽ በእናንተ አይብስ ስልካችሁን ከሰጣችሁን በኋላ ስንደውላችሁ ያያያችሁ ታር እንዴ ማታነሱ? ግፍ አይደል እንዴ የሚሰራብን እዚህ ሀገር? እዚህ ላይስ ቤቢ ወለቱ ነው እንዴ? ሳራ አንቺ ራስ እኮ ብዙ ጊዜ ሲደወልልሽ አታነሹ። እኔማ ሴት ነኝ ደጅ ማስጠናት አለብኝ። እስኪ አርስ ታስቀይሩ። አቡ ሀብሉ ቢቀር ያን ያህል ይጎዳሻል? እማማ ትልቋ እሱን ያንገት ሀብል አንገት ሄደ ካላየች ይከፋታል። በቃ ወይ ዘካርያስ ጋር ሄደን ጠይቅላት። አልፈልግም፣ እንደዚህ ተጎዳች በእሱ መሆኑን ማወቅ የለበት። ቆይ እሱ ሳቅ ነው የአንገት ሀብሉ እንድናመጣላት የፈለገችው? አዎ፣ አይኑን ማየት አልፈልግም። በቃ ሄደን እናምጣ። እንዴት ነው የምታስቡት? ሰው ቤት ዝም ተብሎ ዘው ይባላል እንዴ? አላቅላችሁም። እስከ መጨረሻው ተፋልሜ ሀብልሽን በእጅሽ አስገባልሻለሁ። ተከተሉ። እንዴ ለምንድን ነው እኔ ባጥር እንድዘል የተፈረደብኝ? ሄዲማን ኦፕሬተሩን አበላሽው። ኦፕሬሽን ያው ነው በእናትህ። እንዴ ጭምብሉን ለዝነጣ ነው እንዴ ያረከው? አርገው ልምድ የሌላቸው ሰዎች ሰብስቤ እዚህ ዝም ነው። ኑ ተከተሉ። ቤቶች አይባችሁ ችግር የለውም። የህግ ሰው ቤት ዝርፊያ ስንፈጽም ምንም ያጋጥመን ይመስላችኋል? ምንም አይጠብቀን ነገር አለ። ለዛውም በህግ አምላክ ብሎ አስጠንቅቁ። በሉ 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 ወደ ውስጥ እንግባ። በህግ አምላክ ላችሁ ደግሞ የህግ የበላይነት ይከበር ብሎ ለጥፎላችኋል። ያቡ እሺ የት ነው ያለችን? ቴሌቪዥኑ ስር ያኛው ነው። ክፈተው ቴዲማ፣ ክፈተው እያለች ሳሪ ክፈችው። አቡ ምንድን ነው ክፈቱታ? ማ እኔም አንድች ብዬ ያልነካውም ያማቸዋል። እንዲ እንደዚህ የምትንቦቀቦቅ ከሆነ መጀመሪያ ለመጣችሁ እኔ ዘካርያስን ከስራ ሲመጣ ሰላም ልለው ፈልጌ ነው የመጣው። ባካ ቀልድ፣ አሁን ሁላችንም ወንጀለኞች ሆነናል። ስለዚህ ሳጥኑን እኩል እንክፈተው ነው። ሰውን ደነስ ትላላችሁ እንጂ እራሳችሁ የለየላችሁ ደነዞች ናችሁ። ምን ሆንክ? እስካሁን ምንም አልገባችሁም? ጓንት ተደርጎ አሻራ ሊያሳስባችሁ አይገባም። እቺ የቃኛት ጥቅም እኔ ከፍቷል። አሀ መሄድ እንችላለን። ሚሽን አኮምፓሽ ሚሽን አኮምፕሊሽድ ያው ነው በእናትህ። ሀብሉስ የምን ሀብል እና ምንድን ያገኘኸው? አቡዬ ናርለ አንተ እሱ ነገር እፉ ነው።
ሜቢ እሱ ነገር ሽጉጥ የሚባል የአዋቂዎች መጫወቻ ነው። ለልጅ አይሆንም። አውቃለሁ። አቡዬን እንዴቷ እንድትረሳበት ስለፈለግኩ። እንዴ ቤቢዬ፣ እኔ በእሱ ነገር ጥሩ ትዝታ የለኝም። ስለ ፍቅራችን ብለህ እዚያ አገኘህ ብመልሰው። ስለምናች? ስለ ፍቅራችን። ሳሪና፣ አረ በደንብ አድርጌ ሰምቼሻለሁ። እንደው እንድትደግሚልኛል። ለዘመናት ስናፍቀው የነበረው ቃል ነው። ታዲያ እስከ ዛሬ አበባ፣ ኬክ፣ ገንፎ፣ ወይን ምናምን ይዤ ስመጣ ሽጉጥ እንደምትፈልጊ አልነገርሽኝ። እጆች ለአበባ እንጂ ለሽጉጥ ገና ብቁ አይደሉም ብዬ ነው። በእናት መልስ፣ በእናት ጥምጥም በይ ሳሚኝና ቦታው መልሰዋል። ሳሚ እንጂ ምን ታይናለሽ? ሳሚው አግኝተሽ ነው እንዴ? ላንቺና ለፍቅራችን ስል ብቻ ቦታው መልሰዋል። ሳሪዬ ግን ምንም እድል የለሽም። በቃ ሊጠብስሽ የሚያስቡ ወንዶች ሁሉ በሽጉጥ ያስፈራሩሻል። ይህም እንኳን ጋብቻ ሳይሆን ከንፈር ነበር ይናፍቀው። ይኸው ሀብሉ ተንደድረሽ መታይ። ሳሚኝና ሀብሉን ተረከብኝ የኔ ፍቅር። ሚሽን ኮምፕሊትድ። ስንት የተጋደልኩበትና ጥፌ የቀመስኩበት ሚስዮን እኮ ነው። ሚሽን ቴዲማን በፈጠረ ከአሁን በኋላ እንዳታርም። ረባክ ከተሳሳትክማ ግጥም አድርግ ያረማሉ። አይገርምም? አጨብጭቧ። አቡ አምጡልኛ ድሮ ሀብል እኮ ነው። እማማ ትልቆ የሰጠችኝ አንገት ሀብል ይሄ ነው። ጠፍቶብኝ በጣም ተጨንቄ ነበር፣ ግን ወዲያው አገኘሁት። አገኘሁት? ምን አይነት ታዲያ? ማን ነው? አይ ቲንክ የዛክ እናት መሰለኝ። ነገርኳችሁ፣ እንዳገኘሁት ሽጉጡን ይዘው መጣ ይሻል ነበር። ልክ ነበር ክቤቢሽ። ይህን ጉድ ከምንሰማ አንዳችን ጠጣው ነበር። ግጥም አድርገው ግጥም። አቡ ቆይ፣ መጀመሪያ ማግኘትሽ እንዳወቅሽ ለምን አልነገርሽንም? ደውለሽ ረሳሁት። እሻው ምንድን ነው ማድረግ ያለብን? እናደርጋለን። ከዛ ጋር ማስታረቅ ሲገባችሁ ጭራሽ አቆራረጣችሁ። ይህ ሀብል የእናቱ ማስታወሻ ነው። ከእኔ በቀር ማንም ሰው አይቶት አያውቅም። ስንጋባ አንገትሽ ላይ ያደርግልሻለሁ ብሎኝ ነበር። ራቡ በእናትሽ እንደዚህ አትሆኚ እንዴ! አሰዳቢ ነሽ ባች። ለአንድ ጠበቃ ወንድ ብለሽ ነው እንደዚህ የምትሆኙ? ማኝ አይደለሁም ማለት። በቃ እሺ አባት፣ አልቅሺ። በቃ እኛ ሄደን መልሰዋለን። ፊስ በላችሁ፣ አሁን ሄዳችሁ መልሱት። ሚሽን ፓርት ቱ፣ ሚሽን ፓርት ቱ። አታርመኝ። አርመው